سلام جايز انديس ناتشورليني بتام دانا نن يالو لاچو يي كبري ميوزيك نو اداديس يمطاچو انكون دانا متاچو للاچو فلغالو جن اهونو نو ساترسوت سبسكرايب مادرغنا يدول ملكتان منكاتا ترسو هولي ملقو فيديو اون تايم يدرساچوال اندغنا كوميونيتي لاي دمو فيديو كملقاقي بفيت نغلقالو منامن لالو انا سبسكرايب ستادرغو نو انزان اينت انفورميشنوچ متاغنيوت اچي مرط تيپنات اهونو نو سبسكرايب ارغو ساترسوت ነባሮቹና አዳዲስ የመጣችሁ ደሞ just in an video like ገጭታችሁት በታልፉ ለእናንተ ምንም አይጎዳችሁ ለኔ ግን አሪፍ ነው ስለዚህ ለእናንተም ደሞ ይሄው የጠቀምኳችሁ ነውና ላይክ ማድረግ በቃ ምንም ይሄ ከእናንተ በጣም ሚኒመሙ ነገር የሚጠበቀው ላይክ ማድረግ ነውና ይሄንን ካልኩኝ የዛሬ ወደ አዘጋጀውላችሁ ነገር ሳል ሶስት ኤክሰርሳይዞች ትንሽ የፒያኖ አጫውታችሁን ትንሽ ላቅ የሚያደርጉ ሶስት የፊንገር ኤክሰርሳይዞች እና የፒያኖ አጫውቶችን ዛሬ አዘጋጅቼላችኋለሁ አሁን just ወደ አዘጋጀውላችሁ ወደ ኤክሰርሳይዞቻችን እንሄዳለን ወደ ሳውንድ ኦኬ አሁን just ከሲ ጀምሬ አሳያችኋለሁ ማለት ነው look ከሳርቂ 1 3 2 4 3 5 4 2 1 በቃ ይሄን ነው ሁሉ ጊዜ የምንጠቀመው ማለት ነው just እሱ ጋር የተጻፈ ለሁሉም ስኬሎች እሱ ነው የምንጠቀመው እንደገና እንዴ ልትገመው 1 3 2 4 3 5 4 2 1 so guys የመጀመሪያው ኤክሰርሳይዝ እንግዲህ ይሄንን ይመስላል አሁን ደግሞ ወደ ሁለተኛው ኤክሰርሳይዝ እንሄዳለን እንዳልኳችሁ ነው ቀስ ያርጋችሁ ነው እናንተ መስሩት ይሄን ቪዲዮ ፖዝ ያደረጋችሁ ቀስ ያርጋችሁ ነው ተለማመዱት ሁለተኛው ደግሞ ወደ መስራት እንሄዳለን አሁንም አብረን እንቆይ ከዛ በኋላ look 1 2 3 4 ሲ ሲ ሲ ሲ እዚቹ ሲ ሜጀርን ቁጭ ማድረግ ነው ሁሉ ብላ ሜጀር ኮርዶችን ነው የምንሰራው አንዴ እንደገና በቃ ከቀድሞ አንስታችሁ ቀስ ብላችሁ ሰሰሩት ይሄ ፍጥነት ይመጣል 1 2 3 ላይ ደሞ እንመጣለን ዲ ሜጀር እንደዚህ ነው ከዛ ስቀስ ይያልኩኝ ዲ ዲ ዲ ዲ በስኬሉ ላይ መስራት ስለላለበት ማለት ነው ላ ላ ላ ላ ላ ላ ላ ላ ላይ ደሞ ስንገባ የኢስኬል ላይ ነው የሚሰራው እንደዚህ ስለሆነ ከሰር ከለሳያችሁችን የታታታታሊ አንድ አይነት ነው እንደገና ልድገማት እሺ አንድ ኤፍ ላይ ላሳያችሁ ኤፍ ላይ እቺ ቢ ፍላቷን ወይም ኤ ሻርፕን ይጨምራል ድገማት የኮርዱን ቃናት ያላችሁ እንደገና ስኬሎቹ በምን ላይ እንደሚሄዱ ታያላችሁ ማለት ነው በዚህ ቪዲዮስ በጣም ብዙ ነገር ነው የምታዩት ስኬሎች ከነ ኮርዳቸው ነው የምታዩት ማለት ነው በእያንዳንድ ኮርዳቸው ማለት ነው በዚህ ውስጥ ስኬሎቹን ራሳቸው እንዴት እንደሆኑ ታያላችሁ እንደገና ሜጀር ኮርዶቻቸውን ደግሞ ታያላችሁ ማለት ነው በዚህ ትምህርት ውስጥ የምታዩት ስኬሎቹንና ኮርዶቹን ማየት ትጀምራላችሁ ማለት ነው እንደገና ጣታችሁ ደግሞ ይፈታታል ማለት ነው ኦራይት ጂ ላይን ቀጥል ከዛስ na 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 ጂ ያው እንደዚህ ነው አይከብድም የጣት ቁጥር እንደዚህ ኤ ላይ እንገባለን ና ላ ላ ላ ላ ላ ላ ላ እቺን ቀስል አርጋት
ይሆናል ማለት ነው። ያው ቀጥሎ ቢ ላይ ነው የሚገባው። ቢ ላይ ይዋት ቢ ሜጀር ቻናት ከሆነ ከሰርግል ስራት ገና መፍጠን እስከቻላችሁ በድረስ መፍጠን ትችላላችሁ። ለምሳሌ ደሞ ወደ መጨረሻው ላይ መተናል። ሶስተኛውን ያዘጋጀውላችሁ ኦልሞስት የፒያኖ አጫዋወት ነው። ይሄኛው ኤክሰርሳይዝ አይደለም እና ደምበኛ ያስተጃጀብ እንዴት እንደምታጅቡ አስተጃጀብ ነው። እዚህም ስትታጅቡ የምትጠቀሙበት ነገር ነው። አሁን ሶስተኛው ላይ መታዩት እሱ ነው። ደማየት እንዳልን አሁንም ጀስት ከኔ ጋር አቆዩ። ጀስት አሁን ደሞ መናየው ምንድነው ስትራሚንግ ፓተርን ፎር ፒያኖ ነው። ስትራሚንግ ብዙ ጊዜ ወይም ግርፍ የሚታወቀው ለጊታር ነው አይደል? ለኪቦርድም እንደዛው ስትራም ይደረጋል ማለት ነው። ሉክ በአራት ኮርዶች ላይ መርጠን እነሱን እንሰራለን። እነሱም CAF እና G CAFG እሱ ጋር ያሉትን አብረን እንሰራለን። ሉክ ከድምጻችሁ ጋር ስትሉት በኋላ ላይ መዝሙር ስታጅቡ ከድምጽ ጋር እንዴት ኮርድ ማጀብ እንዳለባችሁ በዛው ታውቃላችሁ ማለት ነው። ስለዚህ ይሄ በጣም አሪፍ ወሳኝ ሆነ ስትራሚንግ ፓተርን ይባላል ለፒያኖ። እንደዚህ ያለን ደግሞ እንቀጥላለን። በጣም አሪፍ ስራ ነው፣ ተጠቀሙበት። ኦኬ አሁን ደግሞ ቀድም ያየነውን እንደዚህ አይነት ነገሮችን እንሰራለን። እስቲ አንድ እንስማው መጀመሪያ። ያደረኩት ያው እዚህ ጋራ ቤዝ ብቻ ነው መከተለው ሲ ኤ ጂ ጂ ተመልሶ ሲ ላይ መጣ። እዚህ ጋራ ግን የኮርዱን ሁለቱን ብቻ ነው ዱዋል ብቻ ማለት ነው። የመጀመሪያውን ተውና ከዚህ ከግራ እጅ ጋራ አሁን ሲ ኮርድ እንደዚህ ነው። ይሄኛውን ተውውና እነዚህ ሁለቱን ብቻ ከዛ በቃ እችላት አንድ ላይ ከግራ ጋር ከግራ ጋር ሉክ ከዛ የቀረችውን እቺን ሲ ልድገማት። በቃችናት እና ቤዙን መመታው በየሁለት ጊዜው ማለት ነው። አንድ ሁለት በቃ ይሄ ነው። አንድ ሁለት እንደገና ልድገማት። ዛችን አሰራር በሌሎቹም ኮርዶች ላይ ማድረግ ነው። አሁን ልቀጥል። ኤ ላይም ስመጣ ኤ ማይነር እንደዚህ ነው መመታው። እነዚህ ነው ይሆናል ማለት ነው። ከዛ ኤፍ ላይ እንደዚህ ነው። ያው እነዚህ ሁለቱ ናቸው የሚመቱት። ከዛ ጂ ላይ ይመጣል። ጂ ላይም ያው እነዚህ ሁለቱ ተመልሶ ሲ ይሆናል። አሁን አንድ ጊዜ አያይዤ ልስራ። Thank you.
ማለት ነው just እቺን ነገር ተለማመዷት በጣም አሪፍ ኤክሰርሳይዝ ናት ማለት ነው ኦኬ ዱዋል ኮርዶች መስራት ተለምዳላችሁ በእያንዳንዱ ኮርድ ላይ ማለት ነው ያቺው ታምሪ የሲ ነው ግን ሲ ሳሊዘው ባላድ ነገር አርገን ስራት 3 ሄይ ጋይስ እንደምን ይመስላል የዛሬው ክላሳችን እንግዲህ እንደተጠቀማችሁበት አምናለሁ የዛሬውን ቪዲዮ ወስዳችሁ እናንተ ቀስ አርጋችሁ ቀድም እንደተነጋገር ነው በታይም ከፋፍላችሁት ቀስ ብላችሁት ለማመደታላችሁ አንድ ሳምንት በኋላ ራሳችሁ ላይ ለውጥታ ያላችሁ ማለት ነው። ያው የመጨረሻው ነገር ከእናንተ የሚጠበቀው ነገር ላይክ አርጋችሁ ብትወጡ ለእናንተ ምንም አይላችሁም because even እናንተ እንኳን የነን ሌቭል ብታልፉት ብሬ ለሌሎች የሚጠቅም ነገር ሰርቷል ብላችሁ ላይክ ማድረግ ትችላላችሁ አትሊስት ከዚህ ነገር እንኳን ማለት ነው። ላይክ ስታደርጉት ምንድነው YouTube ለሌሎች የነን ቪዲዮ ይወደዳል ብሎ ለሌሎች ለሚመለከታቸው ለሌሎች ደግሞ ፍለፊት ያመጣላቸዋል ማለት ነው። ኢቭን እናንተ ሼር ላላደረጋችሁላቸው ሰዎች በዩቲዩባቸው ላይ ያመጣላቸዋል ማለት ነውና ላይክ ማድረግ በጣም አሪፍ ነገር ነው። ይሄንን እንደምታደርጉ አምናለሁ። መልካም ጊዜ ይሁንላችሁ። በሚቀጥለው ደግሞ በሌላ ትምህርት እንገናኛለን። ሰላም ሁኑልኝ። ባይ ባይ።